ቺሮ ሌባ ስለሆነ የሚያምር መኪና ያይና ሰብሮ ለመግባት ይሞክራል። መኪና ውስጥ ይገባና ሬዲዮን ይሰርቀዋል። ቀና ብሎ ሲመለከት መነጽር ያገኝና እሱንም ይወስደዋል። አሁንም የሚሰረቅ ነገር ፍለጋ መኪናውን አገላብጦ እየበረበረ ይፈልጋል። ሰርቆ እንደጨረሰ በሩን ከፍቶ ለመውጣት ሲሞክር በሩ አልከፈት ይለዋል። ሌሎቹን 3 በሮች ለመክፈት ሲሞክር እነሱም ዝግ ናቸው። ምንም አማራጭ ሲያጣ የመኪናው ጀርባ ጋር ይሄድና የጀርባውን በር ለመክፈት ይሞክራል። ሆኖም ግን መስኮቱም አይሰበርም። ሌባው ተስፋ ባለመቁረጥ የበሩን ውስጠኛ ክፍል ለመፈታታት ይሞክራል። በቀዳዳው በኩል እጁን አስገብቶ ለመክፈት ሲታገል ሳያስበው እጁን ይቆርጠውና ይጎዳል። እየደማ ቢታገልም በሩ ሊከፈትለት አልቻለም። ምንም ነገር ስላልተሳካለት በመጨረሻ ሽጉጡን ከኪሱ አውጥቶ መስኮቱ ላይ ተኩሷል። ሆኖም ግን ጥይቱ መስኮቱ ላይ ነጥሮ ታፋውን ይጨርፈዋል። ቺሮ በከባድ ህመም ሆኖ ይጮሃል። ደሙ ያለማቋረጥ መፍሰስ ሲጀምር ቲሸርቱን ያወልቅና ቁስሉ ላይ ያስርበታል። እስካሁን ሰዎች እንዳያዩት እየተደበቀ ነበር የቆየው። አሁን ግን ውጪ ያሉት ሰዎች አይተውት እስር ቤት ቢያስገቡት እንኳን እንዲረዱት መጣራት ይጀምራል። እንደ እድል ሆኖ አንዲት ሴት የመኪናውን መስታወት እያየች ሊፕስቲክ መቀባት ትጀምራለች። ቺሮ እንድታየው ቢጥርም ምንም ልታየው አልቻለችም። እንድትሰማው ብሎ ቢጮህ እንኳን ሳትሰማው ትሄዳለች። ይሄኔ ወዲያው ስልኩን ያወጣና ሚስቱ ጋር ለመደወል ይሞክራል። ግን ስልኩ ሳይጠራ በፊት ባትሪ ይዘጋበታል። ብዙ ሰዓታት ያልፉና ቺሮ ይተኛል። በማግስቱ ሲነቃ ውሃ በጣም ጠምቶታል። የሚጠጣ ውሃ ስለሌለ መስኮቱ ላይ ያለውን ጤዛ ለመላስ ይሞክራል። ቆየት ብሎ የሰረቀውን ሬዲዮ በቦታው መልሶ ለማዳመጥ ይከፍተዋል። ሬዲዮ ላይ የሚወደው ሙዚቃ ይጀምርና አብሮ እየዘፈነ ሳያስበው ለጥቂት ደቂቃም ቢሆን ያለበትን ሁኔታ ይረሳዋል። እንዳጋጣሚ ሆኖ ዘፈኑ አሁን ቺሮ ካለበት ሁኔታ ጋር በጣም ተመሳሳይ ይሆናል። በጤዛ ስለተሞላ መስኮትና ስለተገለበጡ ወንበሮች የሚያወራ ዘፈን ነው። ዘፈኑን ከሰማ በኋላ ድጋሚ መነሳሳት ያገኝና በተለያዩ መሳሪያዎች በሩን በተደጋጋሚ እየቀጠቀጠ ለመክፈት ይሞክራል። በዚህ መሃል ድንገት ስልክ ይጠራል። እየጮኸ ያለው የመኪናው ሬዲዮ ነው። ቺሮ ደውሉን ሲያነሳው አንድ ሰው መናገር ይጀምራል። ሰውየው ዶክተር ኢንሪክ ፌራሪ እንደሚባል ተናግሮ ራሱን ያስተዋውቃል። ወደ መኪናዬ እንኳን በደህና መጣ ይለዋል። የዚህ መኪና ባለቤት እሱ እንደሆነና ከዚህ በፊት ለ28 ጊዜ መኪናው እንደተዘረፈ ይነግረዋል። ቺሮ 29ኛው ሌባ ነው። በሰውየው ንግግር በጣም የተናደደው ቺሮ በቁጣ ሰውየው እንዲለቀው መናገር ይጀምራል። ኢንሪክ ግን ዝም ብለ ሰማኝ ይለዋል። ከዛ ኢንሪክ መኪናውን 4x4 ብሎ እንደሚጠራውና ከስልኩ ጋር የተገናኘ አላርም ስላለው ስልኩን ተጠቅሞ መኪናውን ከውጪ ሊቆልፈው እንደሚችል ይነግረዋል። መኪናው ሽጉጥ እንደማይበሳውና ከውስጥ መከፈት እንደማይችልም ይነግረዋል። ድምፅ ከውጭ ወደ ውስጥ ሆነ ከውስጥ ወደ ውጪም መሰማት አይችልም። ሁሉም መስኮቶች ከውስጥ እንጂ ከውጭ ወደ ውስጥ ማሳየት አይችሉም። ጥይት ሊበሳ የሚችለው ብቸኛ ነገር የነዳጅ ማጠራቀሚያውን ሲሆን 120 ሊትር ነዳጅ ስለሚያጠራቅም የማይመቸውን ነገር ሊያደርግ ከሞከረ ነዳጁን ተጠቅሞ ሊያፈነዳው እንደሚችል ይነግረዋል። ቺሮ በድንጋጤ እየሰማ ነው። ኢንሪክም ማውራቱን ቀጥሏል። ኢንሪክ ኬልማስ ውስጥ እንደተወለደ አሁን 60 ዓመቱ እንደሆነና ሚስቱ እንደሞተችበት ጭምር ይነግረዋል። በመሐከለኛ የኑሮ ደረጃ እንዳደገና ያኔ ድሮ ልጅ እያለ ማንም ሌባ ካለመኖሩ የተነሳ የቤታቸው በር ሳይቆለፍ ያድር እንደነበር ይተርክለታል። አሁን ያለው የኑሮ ሁኔታ በጣም የከፋ ከመሆኑ የተነሳ የድሮ የልጅነት ጊዜ ይናፍቀኛል ይለዋል። ከዛ ቺሮን ልጁ እየሰረቀ ቢያገኘው ምን እንደሚያደርግ ይጠይቀዋል። ቺሮ ግን ወሬው ስለሰለቸው ይህን ሁሉ ለፖሊስ አመለክታለሁ እያለ ያስፈራራው ይጀምራል። ኢንሪክ ቢለቀው እንደሚሻል አለዚያ ግን እሱንም ቤተሰቡንም እንደሚገላቸው ይዝትበታል። ሆኖም ግን ቺሮ አውርቶ ሳይጨርስ ስልኩ ይዘጋል። ከዛ ኢንሪክ ሌባው ቺሮን ለማሰቃየት አስቦ በስልኩ የመኪናው አየር ቀዝቃዛ እንዲሆን ያደርገዋል። አማራጭ ያጣው ቺሮ ቲሸርቱን ከቁስሉ ላይ ያነሳውና ይለብሰዋል። ከዛ እግሩ ይበልጥ እንዳይደማ ጅንሱን ቀዶ ቁስሉ ላይ ያስረዋል። ለአንድ ሰዓት ያክል ሌባውን ካሰቃየው በኋላ ኢንሪክ ይደውልና ልጁ ሲሰርቅ ቢያገኘው ምን እንደሚያደርግ በድጋሚ ይጠይቀዋል። ጥያቄውን በትክክል ከመለሰ ውሃ እንደሚሰጠውም ይነግረዋል። ቺሮ ጥያቄውን ቢመልስም ኢንሪክ ግን በመልሶ አልረካም። ቺሮ ግን ከስህተቴ ተምሬያለሁ እባክህ ልቀቀኝ እያለ መለመን ይጀምራል። ኢንሪክ ምንም ግድ ሳይሰጠው ከዚህ በፊት ያጋጠመውን ሌላ አጋጣሚ መተረክ ይጀምራል። ያለፈው ወር ላይ ሁለት ወንዶች ሴት ልጁ ቤት ውስጥ ሰብረው ገብተው ነበር። ኢንሪክ ልጁን እንደዚህ አይነት ሁኔታ ላይ ስትሆን ምን ማድረግ እንዳለባት በደንብ አሰልጥኗት ነበር። የሰዎቹን አይን ማየት እንደሌለባትና ሁሌም ቢሆን የምትሰጠው ገንዘብ አዘጋጅታ መያዝ እንዳለባት ይነግራት ነበር። ምንም እንኳን እንዳላት ያደረገች ቢሆንም ሌባዎቹ የልጅ ልጆቹ ላይ ለ3 ሰዓታት ሽጉጥ ደቅነው እንደነበር ይነግረዋል። በወሬዎቹ በጣም የተሰላቸው ቺሮ ምን አይነት ዶክተር ብትሆን ነው ለቆሰለ ሰው ውሃ የምትከለክለው ብሎ ይጠይቀዋል። ኢንሪክ ምን አይነት ዶክተር እንደሆንኩ ገምተህ ጠብቀኝ ይለውና ስልኩን ይዘጋዋል።
ቺሮ ያሰበ ያለ የፖሊስ መኪና ፊቱ ይመጣና ይቆማል። በተስፋ የተሞላው ቺሮ የፖሊሱን ትኩረት ለመሳብ ቢሞክርም ፖሊሱ ግን የቅጣት ወረቀት መስኮቱ ላይ ለጥፎ ብቻ ይሄዳል። ከብዙ ሰዓታት በኋላ ኢንሪክ በድጋሚ ይደውልና ቺሮ ሙሉ ስሙንና የመታወቂያ ቁጥሩን ከነገረው ውሃ እንደሚሰጠው ይነግረዋል። ቺሮ ተስማምቶ ከነገረው በኋላ ውሃው ዳለበት ቦታ ይመረዋል። ውሃው ሰማያዊ ቀለም ያለው ቢሆንም በጣም የተቃጠለው ቺሮ ግድ ሳይሰጠው ይጠጣዋል። አሁንም ግን ቺሮ በጣም ተርቧል። እንዳጋጣሚ የገባች ትንሽ ነፍሳት ያይና እሷን መመገብ ግድ ይሆንበታል። ቆይቶ ቁስሉን ሲያየው ወደ ቢጫነት እየተቀየረ እንደሆነ ያስተውላል። ትኩሳት እያመመው ስለነበር ኢንሪክ ያዝንለትና የአየር ማሞቂያውን ያበራለታል። ኢንሪክ እሱም እንደታመመ ይነግረዋል። ከባድ የካንሰር በሽታ ስለያዘው ዶክተሮች ከአንድ ዓመት በኋላ ትሞታለህ እንዳሉት ይነግረዋል። ኢንሪክ ያለማቋረጥ ማውራቱን ሲቀጥል ቺሮ አቅም ያጣና ራሱን ይስታል። ከነቃ በኋላ ማምለጥ የሚችልበት መንገድ ካገኘው ብሎ የመኪናውን ማኑዋል ያገላብጣል። ረሃብ አላስችል ሲለው ግን የማኑዋሉን ወረቀት መብላት ይጀምራል። ቺሮ ሕይወቱ ትልቅ ዝቅጠት ውስጥ ይገኛል። ጥማቱን ለማስታገስ ማጠራቀሚያ ውስጥ ሸናና ሽንቱን ይጠጣል። ድንገት ሌባ መኪናውን ሊከፍት ሲሞክር የመውጣት ተስፋ ያገኛል። ሆኖም ግን ሌባው በመንገደኞች ይያዝና ተደብድቦ ለፖሊስ ታልፎ ይሰጣል። ሲመሽ ረሃቡና ጥማቱ ተደምረው ፈላስፋ ያደርጉታል። የዓለማችን ጥቂት ሰዎች ሀብት ለሕዝቡ ሁሉ ቢካፈል ኖሮ ሁሉም በቅቶት እስኪተርፈው ድረስ ሕይወትን እያጣጣሙ መኖር የሚችሉበት ዕድል እንዳለ እያሰበ ያወራል። ዓለማችን በድሃዎች የተሞላች ስትሆን ሀብታሞች ለራሳቸው የሚጠቅማቸውን ሕግጋት አስፍረውባታል። ስለዚህ እኔን ይግደሉኝ እንጂ እነዚያን ሕግጋት አልከተላቸውም ይላል። እሱም ልክ እንደ አባቱና አያቱ ሌባ የሆነው በዚህ ምክንያት እንደሆነም ይናገራል። ኢንሪክ በማግስቱ ይደውልለትና ጋዜጣ ያነብለታል። ኢንሪክ ጥሩ ስሜት ላይ ስለሆንክ ልጋብዝህ ይለውና ከፍሬኑ ጀርባ የተደበቀ ቸኮሌት እንዳለ ይነግረዋል። ቀኑን ሙሉ ቁጭ ብሎ የሚዘዋወሩትን ሰዎች እያየ ከቆየ በኋላ ቺሮ በድጋሚ አንዱን በር ለመስበር ሲጥር ብረቱ ጋር ይደርስና በጣም ትንሽዬ ቀዳዳ መቅደድ ይችላል። በቀዳዳው በኩል ድምፅ ወጥቶ ከተሰማ ብሎ ይጮኋል። ሆኖም ግን ማንም አልሰማውም። ከዛ ኢንሪክ ደውሎ ቤተሰቡን እንዳገኛቸው ሲነግረው ቺሮ አይኑ በእንባ ተሞልቶ አንዳቸውንም እንዳይነካቸው ያስጠነቅቀ ይጀምራል። ከዛ እያለቀሰ ይህ ሁሉ እንዲደርስብኝ የተገባኝ ምን አድርጌህ ነው ይለዋል። ኢንሪክ ግን ማውራቱን ይቀጥላል። ከዚህ በፊት ሰው ገድለህ ታውቃለህ ሲለው በእንባ የተሞላው ቺሮ ማንንም ገድሎ እንደማያውቅ ይናገራል። ኢንሪክ ግን ሙሉ መረጃ እንዳለውና ባራካስ ውስጥ የሚኖሩት የሳልሬኖ ወንድማማች ቤተሰብ ቤት ውስጥ ገብቶ ሊዘርፍ ሲሞክር ሲታገሉት በሽጉጥ ተኩሶ እንደገደላቸው ይነግረዋል። ሌላም ጊዜ ሽማግሌ የባስ ሹፌር ደብድቦ እንደሚያውቅም ይነግረዋል። ቺሮ ግን አሁንም ኃላፊነቱን ከመውሰድ ይልቅ ሹፌሩ በሰላም ተሳፋሪዎቹን እንዳልዘርፋቸው ስለታገለኝ ነው ብሎ ሹፌሩን ይወቅሰዋል። ለሰራኋቸው ስህተቶች እስካሁን የተቀጣሁት ይበቃል ይላል። ቆየት ብሎ ቺሮ በፀሐይ ኃይል ስልኩን ቻርጅ ያደረገውና ለሚስቱ ሲደውል ሚስቱ አታነሳም። የሆነውን ሁሉ ተናግሮ ስላጠፋው ጥፋት ሁሉ ይቅርታ እየጠየቀ የድምፅ መልእክት ያስቀምጥላታል። አይኑ እስኪያመው ድረስ ያነባና የመኪና ማስነሻውን ሲነካካው መኪናው ይነሳለታል። በሚገርም ሁኔታ መኪናው ያለ ቁልፍ ደጋግሞ ሲነካ ብቻ ይነሳል። ቀበቶውን ያደርግና የኋላ ማርሽ ያስገባል። ሆኖም ግን የኋላ ማርሽ ለመቀየር ሲሞክር እምቢ ይለዋል። ስለዚህ ወደኋላ መጓዝ ግዴታ የሆንበትና በፍጥነት ወደኋላ ሄዶ የሰዎችን ትኩረት ለመሳብ ከፖል ጋር ይጋጫል። በግጭቱ ምክንያት ኤርባጉ ይነፋና ቺሮ ያለምንም ጉዳት ይተርፋል። የተሰበረውን የጀርባ መስኮት በእግሩ ይመታውና ከመኪናው ያመልጣል። በህመም ውስጥ ቢሆንም እንደምንም ብሎ አቅራቢያው የሚገኝ ነዳጅ ማደያ ጋር ያለ ሬስቶራንት ውስጥ ገብቶ ምግብ ያዝና መብላት ይጀምራል። በህይወቱ ምግብ እንደዚህ ጣፍጦት አያውቅም። ማናጀሩ ይመጣና አሁኑኑ ለምግቡ ከፍሎ እንዲወጣ ያዘዋል። ይህኔ ቺሮ ይናደድና ማናጀሩን ተኩሶ ይገለዋል። ነገር ግን ይሄ ሁሉ ህልም ነበር። አሁንም መኪና ውስጥ እንደታሰረ ነው ያለው። ኢንሪክ በድጋሚ ሲደውል ካለቀከኝ ራሴን አጠፋለሁ ብሎ ይናገራል። ኢንሪክ ምንም ግድ አይሰጠውም። ቺሮ ይህኔ ሽጉጡን አፍ ውስጥ ይከተውና ቃታውን ይስበዋል። ቢሆንም ሽጉጡ አልሰራ ይሏል። ኢንሪክ በሌባው እድለቢስነት ይስቅበትና ፊት ለፊቱ እንደመጣ ይነግረዋል። ከዛ ኢንሪክ መኪና ውስጥ ይገባል። ቺሮ በጣም ስለደከመው ለማምለጥ እንኳን አቅም አጥቷል። ኢንሪክ የቺሮን ቁስል ካከመለት በኋላ የሥራ ስልክ ይደወልለትና ማናገር ሲጀምር ቺሮ የተኛ ቢመስልም ሽጉጡን አንስቶ ሲተኩስበት ሳይሳካለት ይቀራል። ከዛ እንደምንም ከመኪናው ወጥቶ ለማምለጥ ይሞክራል። ውጪ ከወጣ በኋላ ሰዎች ወደ እርሱ እንዲመጡና እንዲረዱት ወደ ሰማይ ይተኩሳል። ሆኖም ግን ኢንሪክ ደርሶበት ወደ መኪናው መልሶ ሊከተው ይሞክራል። አንዲት ፖሊስ ሴት ታያቸውና ዶክተሩ ሽጉጡን እንዲጥል ታዘዋለች። 2 ሰዓታት ያልፋሉ። ሚዲያም ላይ ዜናው ይሰማል። ፖሊሶች ዙሪያውን ቢከቡትም ኢንሪክ ቺሮን ለመልቀቅ አሻፈረኝ ይላል። በሌባው ጥቃት የደረሰብኝ እኔ ነኝ እያለም ያወራል።
ፖሊሶቹ ምንም አልሳካ ሲላቸው ጡረታ የወጣ ጁሊዮ የተባለ አደራዳሪ ይጠሩና ኢንሪክ ምን እንደሚፈልግ ይጠይቀዋል። ከዛ ኢንሪክ በየዕለት ህይወት የሚያጋጥሙት በጣም ብዙ ችግሮች ቢኖሩም መንግስት አንዱንም ለመፍታት ጥረት እያደረገ እንዳልሆነ ይናገራል። የመንግስትን ትኩረት ለማግኘት የግድ ሰው መጎዳት አለበት እንዴ ብሎ ይጮሃል። በየቀኑ ወደ ስራ ሲሄድ የውሻ ባለቤቶች ውሻቸው ከተጸዳዳ በኋላ ስለማይጠርጉ 2000 የውሻ ወጋጅ ላለመርገጥ መሬት መሬት እያየ እንደሚሄድ ይናገራል። ህዝቡም የኢንሪክ ሐሳብ እውነታነት አለው ብሎ ይጮሃሉ። ጁሊዮ ተስፋ ባለመቁረጥ ከኢንሪክ ጋር መደራደሩን ይቀጥልና በመጨረሻ ያሳምነውና ቺሮን ለመልቀቅ ይስማማል። ፖሊሶቹ ቺሮን ይይዙትና ኢንሪክ ራሱን አሳልፎ እንዲሰጥ ጁሊዮ ይጠይቀዋል። ግን ስልኩ ላይ የሚቆጥር ሰዓት ካበራ በኋላ ኢንሪክ መኪና ውስጥ ይገባል። ጁሊዮ ቦምብ ሊሆን ይችላል ብሎ በማሰብ ሁሉም ወደ ኋላ እንዲመለስ ያዛቸዋል። መኪናው ይፈነዳና ኢንሪክ ውስጥ እንዳለ ይሞታል። ህዝቡ በኢንሪክ ሞት በጣም እንዳዘነ እያሳየን ፊልሙ ያልቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት ሰብስክራይብ አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁም የደውሉን ምልክት ተጫኑ። ቻናሉንም ለመርዳት ላይክ ማድረግ እንዳትረሱ። ስለተመለከታችሁ በጣም እናመሰግናለን።